አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ይህንን ቪዲዮ የምሰራው የትኛውንም የሪል ስቴት ኩባንያ ለማጥቃት ብዬ አይደለም። ምክንያቴን ወደ በኋላ መለስበታለሁ። ከዓመታት በፊት አዲስ አበባ ውስጥ በብዛት የቤቶች ግንባታ ይከናወን የነበረው ወጣ ወጣ ባሉ ሰፈሮች ነበር። ቆይቶ ደግሞ መሀል ከተማ ላይ ክፍት ቦታዎች ሲገኙ ግንባታዎች እዚህም እዚያም መስፋፋታቸውን መቀጠላቸውን እየተመለከትን ነው። ቀደም ሲል ባዶ የነበሩ ቦታዎች በአሁኑ ሰዓት በረዣዥም የመኖሪያ ህንፃዎች እየተሞሉ መሆናቸውን ደጋግመን መመልከት ችለናል። በቪላ ቤቶቻቸው የሚታወቁ ሰፈሮችም ቪላ ቤቶቹ እየፈረሱ ረዣዥም የመኖሪያ ህንፃዎች እየተገነቡ ነው። ከነዚህ ግንባታዎች ጀርባ ደግሞ የሚገኙት የሪል ስቴት ኩባንያዎች ናቸው። አንዳንድ ጊዜ እነዚህ የሪል ስቴት ኩባንያዎች አነስተኛ የሆነ መሬት በመግዛት ጭምር ረዣዥም ህንፃዎችን ሰርተው ቤቶቹን ለግለሰቦች ይሸጣሉ። ይሄ የሪል ስቴት ግንባታ ምን ያህል እየተስፋፋ እንደሆነ የሚያሳይ አንድ መረጃ ከሰሞኑ ተመልክቼ ነበር። አንድ የሪል ስቴት ኩባንያ ብቻውን 60 ሺህ ቤቶችን ለመገንባት ከሰሞኑ ግንባታ ጀምሯል። አስቡት እንግዲህ አንድ የሪል ስቴት ኩባንያ ነው 60 ሺህ ቤቶችን ብቻውን ለመገንባት ግንባታ የጀመረው። ግንባታው እየጨመረ ቴክኖሎጂዎች እየተሻሻሉ እዚህም እዚያም የተለያዩ ቤቶች እየተሰሩ ቢሆንም ፍላጎትን ማሟላት የሚቻል አይመስልም። ከመንግስት በተገኘ መረጃ መሰረት አዲስ አበባ ውስጥ 1 ሚሊዮን ዜጎች ቤት ይፈልጋሉ። አስቡት እንግዲህ አዲስ አበባ ውስጥ ብቻ 1 ሚሊዮን ገደማ ዜጎች ቤት ይፈልጋሉ። መንግስት የጀመረው የኮንዶሚኒየም ግንባታ እንደከበደውና ለመስራትም ፈተና እንደሆነበት በተለያየ መንገድ ደጋግሞ እየገለጸ ነው። ከ20 ዓመታት በፊት የተጀመረው የኮንዶሚኒየም ግንባታ እስካሁን 300 ሺህ ሰዎችን ብቻ ነው የቤት ባለቤት ማድረግ የቻለው። ከአንድ ሚሊዮን ተመዝጋቢዎች 300 ሺዎቹ ብቻ ናቸው እንግዲህ የቤት ባለቤት መሆን የቻሉት። ይህ ሁሉ የሚያሳየን እንግዲህ በአቅርቦትና በፍላጎት መካከል ከፍተኛ የሆነ ልዩነት መኖሩን ነው። እዚህ ጋር አንድ የኢኮኖሚክስ ጽንሰ ሐሳብ ይነሳል። በዚህ ጽንሰ ሐሳብ መሰረት ፍላጎት ከአቅርቦት በላይ ከሆነ የምርቱ፣ የቤቱ ወይም የየትኛውም ነገር ዋጋ በእጅጉ ይጨምራል። ስለዚህ በቀላሉ እንግዲህ ኢትዮጵያ ውስጥ በተለይም አዲስ አበባ ውስጥ የቤት ፍላጎት በከፍተኛ ደረጃ አለ። በዚህ መሰረትም እንግዲህ የቤቶች ዋጋ በከፍተኛ ሁኔታ መጨመር ነበረበት። እኔ ግን እዚህ ጋር አንድ ነገር በትክክል ገምቼ ነበር። አዲስ አበባ ውስጥ የቤት ዋጋ እየቀነሰ ይመጣል ስል በተደጋጋሚ ጊዜ ከብዙ ሰዎች ጋር ተከራክሬያለሁ። ለዚህ ደግሞ የተለያዩ ምክንያቶችን ነው የማቀርበው። የመጀመሪያው ምክንያቴ የገንዘብ ወይም ደግሞ የካሽ እጥረትን ነው። አይደለም ግለሰቦች በዚህ ወቅት ባንኮችን በበቂ ሁኔታ ካሽ መስጠት የማይችሉበት ደረጃ ላይ መድረሳቸውን አይተናል። ብሔራዊ ባንክ ደግሞ የኑሮ ውድነትን ለመከላከል በሚል የባንኮች ብድር ላይ ገደብ አስቀምጧል። በዚህ መመሪያ ምክንያት እንግዲህ ባንኮች እንደፈለጉ ብር እያወጡ ማበደር አይችሉም ማለት ነው። ዋነኛው ተጎጂ የሆነው ደግሞ በብድር ቤት ለመግዛት ፍላጎት ያለው የህብረተሰብ ክፍል ሆኗል። ይሄ ሁሉ ተደማምሮ ነው እንግዲህ ቤት ገዢዎች የገንዘብ እጥረት እንዲያጋጥማቸው ያደረገው። አንዳንድ ቤት እኮ እስከ 30፣ 40፣ 50 ሚሊዮን ብር ድረስ እየተሸጠ ይገኛል። ታዲያ ይህንን ሁሉ ብር ማን ከኪሱ አውጥቶ መክፈል ይችላል? ምክንያቱም ብዙ ሰው ካሽ ስለሌለው ቤት የሚገዛው በብድር ነው። ቀደም ሲል የቤቶች ዋጋ በየቀኑ በመጨመሩ ምክንያት ደላሎች ራሳቸው ቤት እየገዙ በመሸጥ ከፍተኛ ትርፍ እያገኙ እንደነበር ተደጋግሞ ሲገለጽ ነበር። እዚህ ጋር አንድ ጉዳይ ላንሳ። አንድ ጓደኛዬ ከሁለት ዓመታት በፊት ኮንዶሚኒየም ለመግዛት ከቤቱ ሻጭ ጋር ስምምነት ላይ ይደርሳል። ቤቱን የሚገዛው ግን ከባንክ ተበድሮ ነበር። ባንኩ ብድሩን በጊዜ መስጠት ስላልቻለ አንድ ሁለት ሳምንት ይቆያል። ከሁለት ሳምንት በኋላ ጓደኛዬ ብሩን ይዞ ሄዶ ቤቱን ለመግዛት ሲጠይቅ 150 ሺህ ብር ገደማ እንደጨመረ የቤቱ ባለቤት ይነግረዋል። አስቡት እንግዲህ በሁለት ሳምንት ውስጥ ነው ይህ ኮንዶሚኒየም ቤት 150 ሺህ ብር ገደማ የጨመረው። ይህ በቀላሉ የሚያሳየን የቤቶች ዋጋ ምን ያህል በየቀኑ ይጨምር እንደነበር ነው። እውነት ለመናገር ከሆነ ገንዘብ ያላቸው ሰዎች በፈለጋቸው ሰዓት ቤት መግዛት ይችላሉ። ነገር ግን ምን ያህሉ ሰው ነው በአሁኑ ሰዓት ገንዘብ ተርፎት ቤት መግዛት የሚያስችል አቅም ያለው? ብር ያላቸው ከሆኑ መጀመሪያውንም አብዛኛዎቹ ቤት አላቸው፣ የመግዛት ፍላጎታቸውም አነስተኛ ነው። ሌላኛው የቤቶች ዋጋ ይቀንሳል ብዬ እንደ ምክንያት የማቀርበው ደግሞ ብዙ የቤት አልሚዎች ወደ ስራው መግባታቸው ነው። በፊት ጥቂት የሪል ስቴት አልሚዎች ብቻ ነበሩ። አሁን በጣም በርካታ ናቸው። በየዕለቱም ቁጥራቸው እየጨመረ ይገኛል። አንዳንድ ጊዜ እንደውም የምንሰማቸው የሪል ስቴት ስሞች ከየት መጡ የሚያሰኙ ናቸው። አንዳንዶቹ የሪል ስቴት ኩባንያዎች ደግሞ አንድ ወይም ሁለት ህንፃ ሳይሆን እስከ 60 ሺህ ቤቶች ድረስ መገንባት መቻላቸው ምን ያህል ዘርፉ ላይ ለውጥ እየመጣ እንደሆነ የሚያሳይ ነው።
ሌላኛው ምልክቱ ደግሞ የሪል ስቴት ማስታወቂያ መብዛቱ ነው። ዞር ዞር ብትሉ ሶሻል ሚዲያ ላይ፣ ቴሌቪዥን ላይ፣ ሬዲዮ ላይ፣ የተለያየ ቦታ ላይ አንድ የሪል ስቴት ማስታወቂያ አታጡም። ማስታወቂያዎች የሚነገሩት በሁለት ዋና ዋና ምክንያቶች ነው። የመጀመሪያው አዲስ ነገር ለማስተዋወቅ የሚደረግ ማስታወቂያ ሲሆን፣ ሁለተኛው ደግሞ ፉክክር በሚበዛበት ጊዜ የሚደረግ ማስታወቂያ ነው። አሁን የምንመለከተው የሪል ስቴቶች ማስታወቂያ ሁለተኛውን ይመስላል። ብዙ ተፎካካሪዎች ስላሉ ያለውን አነስተኛ ደንበኛ ለመቀራመት የሚደረግ ማስታወቂያ ነው ብለን መቀበል እንችላለን። ከዚህ በተጨማሪ ደግሞ በቴክኖሎጂ የተደገፉ ቤቶች በብዛት እየተሰሩ መምጣታቸውም የቤቶች ዋጋ ይቀንሳል ብዬ እንድከራከር አንድ ምክንያት ሆኖኛል። መጀመሪያ አካባቢ ላይ መሬት ላይ ያሉ ቤቶችን በብዛት ይሰሩ የነበሩ ሪል ስቴቶች አሁን ላይ በአነስተኛ ቦታ ጭምር ረዣዥም ፎቆችን እየሰሩ በርካታ ቤቶችን መገንባት መጀመራቸውም ሌላኛው ምክንያት ነው። ወራትን የሚፈጁ ግንባታዎችም በቀናት ውስጥ እየተጠናቀቁ ማየት ተለምዷል። ኢትዮጵያ ውስጥ ከግንባታ ጋር በተያያዘ ዋነኛው ችግር የመሬት አቅርቦት ነው። በዚህ ጉዳይ ላይ የተለያዩ አይነት አማራጮች መቅረብ መጀመራቸው ደግሞ አንደኛው መፍትሄ ሆኖ ቀርቧል። ለረዥም ዓመታት የሊዝ ሽያጭ ተቋርጦ የነበረ ቢሆንም ባለፉት ጥቂት ወራት ግን ለሁለተኛ ጊዜ የመሬት ሊዝ ጨረታ መውጣቱን ሰምተናል። ይሄ ደግሞ በቀላሉ የሪል ስቴት አልሚዎች መሬት እንዲያገኙ ያደርጋል። መሬት ካለ ደግሞ አንድ ትልቅ ችግር ተቃለለላቸው ማለት ነው። በነገራችን ላይ አንድ ከሰሞኑ የሰማሁትን አንድ አስገራሚ የግንባታ ቴክኖሎጂ ላካፍላችሁ። የግንባታ ቴክኖሎጂ በከፍተኛ ሁኔታ እያደገ ሄዶ በአሁኑ ሰዓት በ3D የሚሰሩ ዘመናዊ ቤቶች በተለያዩ ቦታዎች መገንባት ጀምረዋል። ይህ የቤት ቴክኖሎጂ ፈጣንና በአነስተኛ ዋጋ ቤቶችን መስራት የሚያስችል ነው። ይህ ቴክኖሎጂ አገራችን ገና አልደረሰም። እኛም እስከዛው ድረስ በለመድነው መንገድ መስራታችንን እንቀጥላለን ማለት ነው። በትክክልም ኢትዮጵያ ውስጥ በተለመደው መንገድ ቤቶች እየተገነቡ ቢሆንም አሁንም ድረስ ግን ለነዋሪዎች በበቂ ሁኔታ እየተዳረሱ አይደለም። ይህ ደግሞ ቤቶች ቢገነቡም ሳይሸጡ እንዲቀመጡ ምክንያት እየሆነ ነው ማለት ነው። ቤቶቹ ይሰራሉ፣ በገንዘብ እጥረት ምክንያት ገዢ የለም። ይሄ ደግሞ ምንን ይፈጥራል? የማይሸጡ ቤቶች እንዲበዙ ያደርጋል ማለት ነው። ስለዚህ ለትርፍ ብለው የተቋቋሙ ሪል ስቴቶች በቅናሽ ዋጋ ማለትም ትርፋቸውን ቀንሰው ለመሸጥ ይገደዳሉ ማለት ነው። ስለዚህ እዚህ ጋር አንድ ትልቅ ጥያቄ ይነሳል። በትክክልም የቤቶች ዋጋ እየቀነሰ ነው ወይ የሚል ጥያቄ ነው የሚነሳው። ቀደም ሲል ሪል ስቴቶች ከፍተኛ የሆነ ቅድመ ክፍያ ይጠይቁ ነበር። አሁን ግን እስከ 10% ድረስ ቅድመ ክፍያ በመጠየቅ የቤት ግንባታቸውን እያከናወኑ ነው። በአንድ ካሬ ሜትር የሚያስከፍሉት ዋጋም ቢሆን በከፍተኛ ሁኔታ መቀነሱን እያየን ነው። ቅድመ ክፍያ መክፈል በራሱ ግን አስተማማኝ ነገር አይደለም። ቀሪውን ክፍያ የመክፈላቸው ጉዳይ አሳሳቢ መሆኑ ግልጽ ነው። እንደምንም ብሎ አንድ ሰው እድሜ ልኩን ቆጥቦ 10% ቅድመ ክፍያ ከፍሏል እንበል። በዚህ ሁኔታ ቅድመ ክፍያውን የከፈለ ሰው እንዴት ብሎ ቀሪውን በጥቂት ዓመታት ይከፍላል ተብሎ ይጠበቃል? ቅድመ ክፍያውን ከየትም ብለው የከፈሉ ሰዎች ቀሪውን በቀላሉ ይከፍላሉ ብሎ መጠበቅም ሞኝነት ነው። ይህ ደግሞ ለሪል ስቴት ቤቶች ዋጋ መቀነስ አንደኛው ምልክት ነው። ለዚህም ነው አንዳንዶች 4 ቤት ለገዛ 1 ቤት በነፃ፣ እስከዚህ ቀን ድረስ ቤት ለገዛ ይህን ያህል ፐርሰንት ቅናሽ አድርገናል በማለት ማስታወቂያ በማሰራት ላይ የሚገኙት። በዚህ ጉዳይ ላይ 2 የሪል ስቴት ሽያጭ ሰራተኞችንም ከሰሞኑ አናግሬያቸው ነበር። ሁለቱንም ያናገርኳቸው የቤት ገዢ መስዬ ነው። ሁለቱም የሪል ስቴት ቤት ሻጮች የሪል ስቴት ዋጋ እየቀነሰ መሆኑን ነግረውኛል። አስቡት እንግዲህ ጓደኛዬ 2 ሳምንት ባልሞላ ጊዜ ለኮንዶሚኒየም ብሎ 150 ሺህ ብር ገደማ ጭማሪ አድርጎ ቤቱ መግዛቱን ነግሬያችሁ ነበር። ከዚህ አንጻር ካየነው እንግዲህ የቤቶቹ ዋጋ እያሽቆለቆለ ነው ማለት ነው። ይሄ ሪል ስቴቶችን ለማጥቃት የተሰራ ቪዲዮ አይደለም። እንደ ኢኮኖሚ ባለሙያም የማቀርበው ጉዳይ አይደለም። ብዙ ነገሮችም ኢትዮጵያ ውስጥ በኢኮኖሚክስ ቲዮሪ መሰረት እንደማይሄድ እናውቃለን። ትኩረት ያደረግኩት አሁን ስላለው የቤቶች ገበያ ሁኔታ ብቻ ነው። ከጥቂት ጊዜ በኋላም ምን እንደሚፈጠር ማንም አያውቅም። እዚህ ጋር እንግዲህ አንድ ትልቅ ጥያቄ ይነሳል። ይሄውም አሁን ቤት መግዛት ያዋጣል የሚል ትልቅ ጥያቄ ያስነሳል። መልሱ ቀላል ነው። አዎ፣ አሁን ግዢ ባለመኖሩ የአፓርትመንቶች ዋጋ እየቀነሰ ይገኛል። ታዲያ ቤት መግዛት ያለብኝ በዚህ አጋጣሚ ነዋ ሊሉ ይችላሉ። በትክክልም ማንኛውም ነገር መግዛት የሚገባን ዋጋው ሲቀንስ ነው። ቀደም ብለን እንደተባባለውም አሁን የቤቶች ዋጋ እየቀነሰ ነው። ህብረተሰቡ ቤቶችን የመግዛት አቅም ስለሌለው ግን ዋጋው መቀነሱ እንደሚቀጥል የሚገመት ነገር ነው። ይህ ምንም ጥያቄ የለውም። በሌላ በኩል ደግሞ በርካታ የሪል ስቴት ኩባንያዎች
ወደ ስራ እየገቡ ነው። እነዚህ የሪል ስቴት ኩባንያዎች ገዢ ካጡ ዋጋ መቀነሳቸው አይቀርም። ስለዚህ የሪል ስቴት ዋጋ በጣም እየቀነሰ ስለሚሄድ አሁን ቤቶችን መግዛት አያዋጣም ማለት ነው። ዛሬ የምትገዙት ንብረት ነገ ዋጋው ከቀነሰ ነገ መግዛት ይመረጣል። ግን እዚህ ጋር አንድ ጥያቄ ማንሳት ትችላላችሁ። መቼ ልግዛ ታዲያ የሚል ጥያቄ። እሱን ጥያቄ መመለስ እጅግ በጣም ከባድ ነው። የኢትዮጵያን ገበያ መገመት ከባድ ስለሆነ በዚህ ሰዓት ይጨምራል የሚለውን ማወቅ አይቻልም። ስለዚህ በዚህ ወቅት ባትገዙ ቢመረጥም የነገውን ደግሞ ነገ እናየዋለን። በሌላ በኩል ደግሞ የቤት ዋጋ በቀነሰበት ሰዓት እንደመግዛት ምን አይነት ምርጥ አማራጭ አለ የሚል ጥያቄም አይጠፋም። እውነት ነው የቤት ዋጋ ሲቀንስ መግዛት ያዋጣል። የብር የመግዛት አቅም እየተዳከመ ባለበት ሁኔታም ቶሎ ብሎ ቤት መግዛት ተመራጭ ነገር ነው። መንግስት የብርን የመግዛት አቅም ሊያዳክመው ነው የሚል በርካታ መረጃዎች እየወጡ ስለሆነም ቶሎ ብሎ በፍጥነት ቤት መግዛት የሚያዋጣ ነገር መሆኑ ምንም የሚያጠራጥር ነገር አይደለም። ገንዘብ ያለው ሰው ደግሞ ቤት መሰረታዊ ነገር በመሆኑ ከፍሎ መግዛት የሚችል ቢገዛ አይጎዳም። በተለይም ተገንብቶ የተጠናቀቀ ቤት በካሽ መግዛት አትራፊ ነገር ነው። እዚህ ላይ ምንም ጥርጣሬ የለኝም። በብድር ገና ያልተጀመረ ሪል ስቴት መግዛት ግን እዳው የከፋ ሊሆን ይችላል። ስለዚህ ጥንቃቄ እናድርግ።